ለዛሬ ባለ አራት እግሯን ተሽከርካሪ መኪና መርጠናል። አብራችሁን ቆዩ። እንደ ፈረንጆቹ ዘመን በ1885 የተመረተችው ባለ 3 ጎማዋ የቤንዝ ፓተንት ሞተር ዋገን የኢትዮጵያን ምድር የረገጠች የመጀመሪያዋ ተሽከርካሪ መኪና ሆና መመዝገቧ በታሪክ ላይ ሰፍሯል። አጼ ሚኒሊክ ከቀኛዝማች ግራዝማችና መኳንንቶቻቸው ጋር ለምክክር ተሰብስበው ቆይተው ሲወጡ አንድ ቤንትሌ የተሰኘ ጸጉረ ልውጥ የሰው ሀገር ሰው ከደጅ ይጠብቃቸው ኖሯል። በአጼ ሚኒሊክ አለባበስ ይህ ግለሰብ ተደንቋል። ከዚህ ቀደም አይቶት የማያውቀውን ባርኔጣ ከራሳቸው ላይ አኑረዋል። ካፖርት የሚመስል ኮትም ደርበዋል። ጫማ ባላጠለቀ እግራቸው ላይ ወይነጠጅና ቀይ ቀለም የተቀላቀሉበትን ካልሲም አድርገዋል። ወጣቱ ቤንትሊ በዚህ ሁሉ አዲስ እይታ ውስጥ አንድ ነገር ብቻ አእምሮ ውስጥ ይመላለሳል። ስለ አዲሱ ግኝቴ ልንገራቸው ወይስ ልክ እንደሌላው ህዝብ ግኝቴ ካላማራቸውና የሰይጣን ከመሰላቸው ቢገሉኝስ? ያም ሆኖ ይህ ግን ቤንትሊ ከፊቱ በትህትና ለቆሙት የኢትዮጵያው ንጉስ በ1800 የአዲስ አበባን መሬት ለመጀመሪያ ጊዜ ስለረገጠችው ባለ 3 እግር መኪና ማብራሪያ ሰጠ። ንጉሱም በአዲስ ግኝት ተደንቀው ወጣቱን ቤንትሊ ፈቃድህ ከሆነ ልሞክራት ሲሉ ጠየቁ። በስንት ጭንቅ መጪውን ሲጠባበቅ የነበረው ሾፌርና የመጀመሪያው መኪና ባለቤት ልቡ ጮቤ ረገጠ። አጼውም ሰዎች እንደሚያወሩት በሰይጣን በመተንቀሳቀሰው ሳይሆን በነዳጅ በተጓዘችው መኪና የመጀመሪያዋ ንጉስ ተሳፋሪ ሆነው በታሪክ ላይ ሰፈሩ። ዘመንን እየተካ የመኪኖች የቴክኖሎጂ ምጥቀት እየረቀቀ ሲሄድ በሀገራችን ኢትዮጵያ እንደ ብርቅ ታይተው ከነበሩት ቤንዝ ሞተር ዋገን መኪኖች የሞስኮቪቺ ፊያትና ቮልስዋገን መሃላ ዛሬ በዘመኑ የቴክኖሎጂ ውጤቶች ከፍተኛ ደረጃ ላይ የደረሱ መኪኖችን እየተመለከትን እንገኛለን። ነድቻቹ አላቅም ቮልስዎቹ በአይዲያ ደረጃ ኢትስ ላይክ በጣም አሪፍ ነገር ነው። የድሮ መኪኖች እንግዲህ እኔ አንቲክ መኪኖችን ስለምወድ እንደገና በተለይ ወጣቶችም እነዚህ ክፍት መኪኖችና የድሮ መኪኖቹም በጣም ተወዳጅ ናቸው። በሌላ ሀገርም በጣም ውድ መኪናዎች ናቸው። እንደውም እኛ ሀገር በብዛት አይታወቅም እንጂ በጣም ውድ መኪናዎች ናቸው በሌላ ዓለም ማለት ነው። እንግዲህ ባለ 3 እግር ከነበረችው ቤንዝ ፓተንት ሞተር ዋገን ኋላ በሀገራችን ኢትዮጵያ በርካታ በየዘመኑ የተመረቱ መኪኖች አገልግሎት ላይ ሲውሉ ቆይተዋል። በጣም ልጆኜ አባቴ 850 ፊያት የምትባል መኪና እንደነበረችው እኔ መጀመሪያ ጊዜ የመጀመሪያ ሲዝ ሞስኮቪች የምትባል መኪና ነበረች። የራሻ ናት፣ የራሻ ምርት ናት። እሷን ነው ያስቱን መጀመሪያ ማለት ነው። 1985 86 አካባቢ ነበረ እና እሷም ያው በዛን ጊዜ ኦልድም አትባልም ብዙ መኪናም ስላልነበሩ ያው እንደ ዘመናዊ ነው ስጠቀምበት የነበረ። በራሽያ ትመረት የነበረችው ሞስኮቪቺ ከ1946 እስከ 1991 የፈረንጆቹ ዘመን ድረስ ለአገልግሎት ስትውል ቆይታለች። የዚች መኪና ትሩፋትም እስከ ዛሬ ድረስ በሀገራችን ኢትዮጵያ አውራ ጎዳናዎች ላይ ይስተዋላል። ፊያት 127 በጣሊያኖች ትመረት የነበረች ሌላዋ በሀገራችን ኢትዮጵያ ከፍተኛ አበርክቶት የነበራት ባለታሪክ መኪና መሆኗን በርካቶች ያስታውሳሉ። ባለ ሁለት በሯ የጀርመኗ ቮልስዋገንም የትዝታዎቻችን አሻራ ያረፈባት ባለታሪክ መኪና ሆና የኢትዮጵያን አውራ ጎዳናዎች በአስደናቂ ድምጿ ዛሬም ትመላለስባቸዋለች። ከነኚህ በዘመኑ ብርቅ ከነበሩ ታሪካዊ መኪኖች መካከል ጥቂቶቹ ዛሬም በልዩነት በጥቂት ግለሰቦች እጅ ይገኛሉ። ይቺ መኪና ኦፔል ትባላለች። የጀርመን ነው የሰራት። የጀርመን ምርት ናት። የተሰራችው በ1955 ነው። ስለዚህ በጣም አንቲክ የሚባሉ መኪናዎች ናቸው። በጣም ታምራለች። እንደምታዩት ነው፣ ምንም ሞዲፊክ የተደረገለት ነገር የለም። ሁሉም እዚህ የምታዩት የፋብሪካው ነገር ነው። ላወላ ያለው መስታወቱም ፓራውልቱም እንዲህ የነበረች ናት።
የምንነሳው በዚህ ነው የምንነሳው። ይሄ እንግዲህ እንደምታዩ በጣም የጥንት መኪናዎቹ ማስነሻ የሚባለው ነው። ማኔላ ነው የሚባለው በድሮ። እኔ የድሮ መኪናዎቹን በጣም አወዳቸዋለሁ። ድሮምና አንቲክ መኪናዎቹን ያው ውጪም ሲወጣ ስለማያቸው አንቲክ መኪናዎቹን በጣም አወዳቸዋለሁ። ያው ቀኝ መሪ ነው እንደምታዩት፣ እዚህ ሀገር ደግሞ ግራ መሪ ነው የምፈልገው። እኔ ቀኝ መሪ ብዙም ያው አልነዳውም። ዘመን ዘመንን እየተካ የመኪኖች የቴክኖሎጂ ምጥቀት እየረቀቀ ሲሄድ በሀገራችን ኢትዮጵያ እንደ ብርቅ ታይተው ከነበሩት ቤንዚ ሞተር ዋገን መኪኖች የሞስኮቪቺ፣ ፊያትና ቮልስዋገን በኋላ ዛሬ በዘመኑ የቴክኖሎጂ ውጤቶች ከፍተኛ ደረጃ ላይ የደረሱ መኪኖችን እየተመለከትን እንገኛለን። ማርቸዲስ ይባላል። የቤተ መንግስት ማርቸዲስ ነው። ከዛ ነው በጨረታ የገዛ ነው ነው የ1967 ዓመተ ምህረት ነው። እንግዲህ ብዙ አመት የሰራ መኪና ነው እና ሞተሩም ቆንጆ ነው። ምንም በየቀኑ ብነዳም ችግር የለውም፣ ይሰራል። ሞተሩም ፐርፌክት ነው፣ ቆንጆ ነው። እችን ትንሽ መሪ ማርሹ መሪ ላይ ነበረ። ትንሽ ሲያስቸግረን ጊዜ ወደ ኖርማል ማርሽ ቀየርኩት። እንግዲህ እዚህ ጋር ነበር እና ክላክሱም ሁሉም ይሰራል። ድሮ ድሮ አሉ ባለዘመኖቹ ሲያወጉን ከትዝታዎቻቸው ውስጥ እንደ ሰበዝ ሲመዙልን፣ ድሮ ባለመኪና ሆኖ ሰርግ ያላጀበ፣ በደረቅ ሌሊት የታመመን ከሐኪም ቤት ደጃፍ ያላደረሰ ባለመኪና አልነበረም። ልጅ ሆነን የመኪና ክላክ ሰምተንም ጮቤ ረግጠናል አሉን። የዛሬን አርገውና እኔ አሁን ከ80ዎቹ ሲጀምር አሁን በጣም ልዩነት አለ። ብዙ ዘመናዊ መኪናዎች ወደ ሀገራችን እየገቡ ነው። በጣም ደስ ይላል። ያው እነዚህ አንቲኮቹን ለተወሰነ ጊዜ ለቅዳሜ እሁድ ወይ ለሰርግ ካልሆነ በስተቀር ያው አሁን በየቀኑ ለልብ መጠቀም አይቻልም። ያው ሞተራቸው ምንም እያረጀ ስለሚሄድ በየቀኑ መጠቀም አይቻልም እነዚህ አንቲኮቹን። እና ዘመናዊ መኪኖቹ ደግሞ በጣም ለውጥ አለ። ከ1980ዎቹ ልዩነት በጣም ልዩነት አለው። በሀገራችን ኢትዮጵያ ይኖራሉ ተብለው የማይታሰቡ እጅግ አስደናቂ ፈጣን መኪኖችም በአዲስ አበባ አውራ ጎዳናዎች ላይ መታየት ከጀመሩ ሰንበት በት ብለዋል። እኔ አሁን ማርቸዲስ ነው የሚነዳው፣ ኮምፕሬሰር 2006 እና የጫው መኪና ማለት ነው። ይሄ ቶዮታ ኤምአርቶ ነው የሚባለው፣ የስፖርት መኪና ነው እና ሲሲው 2000 ሲሲ ነው። በጣም ያው ይሮጣል ማለት ነው። አዲስ አበባ ውስጥም ባንሮጥበት ያው ከከተማ ስንወጣ በሚፈቀደው ኪሎ ሜትር እንነዳለን ማለት ነው። አሁን ያለ መኪና ራፎር ነው። ጠንካራ ነው፣ ዘመናዊ ነው። እንደፈለኩ መንቀሳቀስ ይችላልው ከተማዎች። ቤንዚን ኮንሳምፕሽንም ጥሩ ነው። መኪና ከዚህ ቀደም እንደነበረው አይነት የሀብት ዝናና ክብር መገለጫ መሆኑ ቀርቶ ዛሬ በበርካቶቻችን እጅ ያለ አንድ መገልገያ ቁስ ሆኗል። እንደ ስራ ስለሆነ የማየው መኪናን በመኪናነቱም እንደመጠመቀማነት ነው እንጂ የማየው ለመኪና ያን ያክል የተጋነነ ፍቅር ኖሮኝ አይቻላቅም። ምክንያቱም ኢትስ ቢካሚንግ ዋን ኦፍ በጣም ቤዚክ ኒድ ከሚባሉት ነገሮች የሆነ ስለሆነ ለምሳሌ ምግብ ሲረብሽ ትበያለሽ፣ መኪናም መንቀሳቀስ ስላለብሽ ትነጃለሽ። እንደዛ ነው የማየው። ለመሆኑ በሀገራችን በዚህ በእኛ ዘመን በየአውራ ጎዳናው የሚፈሱ አዳዲስ የመኪና አይነቶች እነማን ይሆኑ? ቴክኖሎጂውስ የት ደርሶ ይሆን? ለዚህ ማሳያ ይሆነን ዘንድ ዘመን አመጣሽ ዘመነኛ መኪኖችን መርጠን አይተናል። የራቫፎር የ2018 መኪና ነው እና አዲስ ሆኖ የገባ ነው። ምንም ነገር የተነዳው ነገር የለም። 00 መኪና ነው እና የመኪናው ባህሪ ምንድነው? ቁልፍ እንደዚህ ከፍከው የሚከፈት አይደለም፣ ተች ነው። በዚህ በተቹ ራሱ ይነሳል። መኪና ስታርት እንትኑ ይሄ ነው። ለማስነሳት ሞተር ለማንተን ለማቆምም ይችናት እንታገልከ ይች ስትጫናት ፍሬን ይዘህ ይነሳል መኪና። እዛ አውቶማቲክ ነው፣ እንደዚህ አድርጋለህ። ይሄኛው ምንድነው ትንሽ ለየት የሚያደርገው የብርሃን እንትን መዘ የራሱ እንትን አለ ይከፈታል። እና ጊዜ ጨለማ በሆነ ጊዜ ወይ ዝናብ ሆነ ጉም በሆነ ጊዜ ብርሃን ከውስጥ ከተፈለገ
ይሄን መጥፈት እናንተ ማለት ይችላል ላይ ያለው ግን የመስታወት ነው ይሄ የ2018 ቶዮታ ሃይሉክስ መኪና ነው የምናስመጣው ከጀርመን ነው ባየር ንብረት ላይ የራሱ አድቭል አለው አድቭሉ በ15000 አየር በጭስ እንዳይበከል በ15000 ይጨመርበታል የራሱ የሆነ አድቭል አለው የሚመጣ አብሮት እሱ በ15000 ሲጨመር አየር ብከላ የሚባል ነገር የለም ማለት ነው ሊንከን ታውካር ይባላል የአሜሪካ ምርት ነው 2006 አመተ ምህረት ስለዚህ በጣም የሚያምሩ ቆንጆ መኪናዎች ናቸው ለሰርግ በጣም ይፈልጋሉ ብዙዎቹ ይወዱታል ምናልባትም አይተናቸው ሊሆን ይችላል መገረማችንን ተመልክቶ ሰው እንዳይገምተን ፈርተንም የጎንዮሽ አይተን ተመልክተን አልፈናል። በሀገራችን ይኖራሉ ብለን ያልጠበቅናቸውን መኪኖች በአዲስ አበባችን በያውራ ጎዳናው ላይ ሲፈሱ የተመለከትን ምን ብለን ይሆን? አጋጣሚያቸውን አቶ ጌታቸው እንዲህ አውግተውናል። አይ በጣም ያምራል ይላሉ ሁሉም ሰው አንዳንዱ ፎቶም ያነሳል ተደብቆ ፎቶም የሚያነሳውሉ እንደገና በቃ ሁሉም ሰው ያው አሁን አይን ውስጥ የምትገባ መኪና ናት በጣም ታምራለች ይሉኛል የመጀመሪያ አካባቢ ሰዎች ከፊቴ እንደዚህ ጎረምሳዎች ናቸው ዘክቶብኝ ቁም ብሎ አስቆሙኝና እድሜስ ብሎ መረቁኝ ማለት ነው እቺ መኪና እንድናይ ስላሳየን አንተ ባትገዛ ኑሮ አናይም ነበርና እድሜስ ብሎ መረቁኝ ከባለ 3 ጎማዋ የአጤ ሚሊክ የመጀመሪያ መኪና እስከ ዘመን አመጣሽዋ የዘመናችን ፈጣን የስፖርት መኪና ድረስ ቃኘን በመኪና ዙሪያ የእናንተስ ትዝታ ምን ነበር የመጀመሪያዋ በሰፈራችሁ የኮረኮንች መንገድ ድምጿ የተሰማችሁ መኪና ምን ነበረች ክላክሷን ነክቶ ለማጮ የጓጓችሁላትስ እነገሌኮ መኪና አላቸው ተብሎ የተወራላቸው ጎረቤቶቻችሁ ምን አይነት መኪናስ ነበራቸው ስንት ሙሽሮችን በሰርጋችሁ ላይ አጅባችኋል ስንት እናቶችንስ በደረቅ ለሊት ሐኪም ዘንድ አድርሳችኋል በአዲስ አበባችን መኪናን በቀዳሚነት ያሽከረከሩ ሴቶችስ እነማን ነበሩ እነኚህ ሁሉ በመኪና ታሪካችን ውስጥ ባለ ታሪክ ሆነው ሰፍረዋል ለዛሬ አበቃን ሰላም